አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? እለታዊ መረጃ ቅኝታችን እናት ጀምራ በቅድሚያም አበይት ነጥቦች። ብፁዕ አቡነ ኤርሚያስና አቡነ ናትናኤል አባ ሳይሮስን በአደባባይ አሳፍረው ያመሹበት ክስተት። ጠቅላይ ሚኒስትሩና ካቢኔዎቻቸው የተደመሙበት የአባቶች ሙግት አካውንታችን ይፈተሽ እንኳን ደሞዝ እናንተንም አግደናችኋል። የነ አቡነ ናትናኤል አስደናቂ ክርክር ነበር። እና አቡነ ሳይሮስ ጭንቅ ላይ መሆናቸውን አብጅዋል። እንደስረኛ ሆነን እየተንግላታን ብለዋል። ጠቅላይ ሚኒስትሩ አሳምኖኛል ያሉት ክርክር በለቱ የመረጃ ቅኝታችን የሚዳሰስ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉ አስተዋወስናችሁ። ወደ ዝርዝር ጉዳያችን እናምራ። በጠቅላይ ሚኒስትር አብይና የሀገር ሽማግሌዎች እንደዚሁም ከፍተኛ ባለስልጣናት አስተባባሪነት የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ አባቶችና ያፈነገጡት ሶስት የቀድሞ ጳጳሳት ሙግት ያዘለው ውይይት በትላንትናው ዕለት በብሔራዊ ቴሌቪዥን ጣቢያ ሲተላለፍ ብዙ አስገራሚ ጉዳይ ተሰምቷል። በተለይ በአቡነ ሳይሮስ በኩል እንዲነገር የተፈለገው የተወገዘ ቡድን ሐሳብ በዋናነት የገንዘብ የስልጣን እንደዚሁም የሹመትና ጥቅማ ጥቅሞች ጉዳይን ያካተተ ነበር። ከገንዘብ አንጻር በቤተክርስቲያኒቱ አስተዳደር እጅ ከፍተኛ ሙስና ሰንሰለት አለ ሲሉ የገለጹ ሲሆን ቤተክነቱ የተጨማለቀና መንግስት ያላየው ሊያዩ የሚገባ ነው ሲሉ ሞግቷል አባ ሳይሮስ። ከዚህ ውጪ አከራካሪ የነበረው የቁልቢ ገብርኤል የሚሰበሰበው የስዕለት ገንዘብ ሲሆን በዚህ ቤተክርስቲያን የሚገኘው ገንዘብ ወደ ሌሎች አብያተ ክርስቲያናት ከመሄድ ይልቅ ገንዘቡ ለኦሮሞ ማህበረሰብ ይከፋፈል ሲሉ ሞግቷል። ሌላኛው በሲኖዶሱ ያንድ አካባቢ ሰዎች ብቻ የተሰባሰቡበት እንደዚሁም የኦሮሞ ህዝብ በቂ የጵጵስና ተወካይ የለውም የሚል መከራከሪያ ነበረ ያንጸባረቁት። ከስልጣን አንጻር ሲታይም በቤተ ክህነቱ የተለያዩ የአስተዳደር እርከኖች በቂ ውክልና የለንም በሚል የገለጹ ሲሆን በርካታ አባቶች በብዙ ሀገረ ስብከቶችን በመያዝ እያስተዳደሩ ይገኛሉ የሚል ሙግትም አንጸባርቋል አባ ሳይሮስ። እነዚህን ጥያቄዎች አዝለን ያነሳነው ጥያቄ ፈጽሞ ወደ ኋላ አንመልሰውም ያለ ሲሆን ህዝባችን ተቀብሎታል፣ እኛ ብንተው እንኳን ህዝቡ ጥያቄውን ይቀጥልበታል ሲሉም ተደምጠዋል። ይህንን ትግልም ህይወታቸውን መስዋዕትነት እስከ ማድረግ የሚደርስ ዋጋ እንደሚከፍሉበትም ነበረ የገለጹት። አስገራሚ ጉዳይ ለነዚህ የተንሻፈፉና ሀቅ የጎደላቸው ናቸው የተባሉ መከራከሪያዎች ከቅዱስ ሲኖዶስ ከተወከሉ ሶስት ጳጳሳት ብቻ ሳይሆን ጠቅላይ ሚኒስትሩን በቁጣና በሙግት ምላሽ መስጠታቸው ነው። ጠቅላይ ሚኒስትሩ አባ ሳይሮስ ያነሱት ጥያቄ በሲኖዶስም ተቀባይነት ያገኘ ቀደም ሲልም እየተሰራበት ያለና ወደፊት ለማሻሻል እቅድ የተያዘበት ሆኖ ሳለ እርስዎ ተገንጥለው ለብቻ የሚያመጡት አንዳችም ለውጥ ወይንም መፍትሄ የለውም በማለት ሞግተዋል። ከዚህ ውጪ ጥያቄውን ህዝብ ተቀብሎታል፣ እስከ መስዋዕትነት የሚደርስ ዋጋ እከፍላለሁ የሚለው እብሪትም በወታደር ቤት ማሰልጠኛ ላይ ሲፎክር ከርሞ ጦር ሜዳ ሲገባ ወደኋላ እንደሚፈረጥጥ ምልምል ወታደር እንዳይሆን መታረም አለበት ሲሉ ተከራክረዋል ጠቅላይ ሚኒስትሩ። በመድረኩ ላይ የነበሩ ጠቅላይ ሚኒስትር አብይና አዳራሽ ውስጥ ተሰብስበው የነበሩት ካቢኔዎች እንደዚሁም የሀገር ሽማግሌዎች የተደመሙበት ምላሽ ከሲኖዶስ የተወከሉት አቡነ ኤርሚያስና አቡነ ናትናኤል የሰጡት ምላሽ ነው። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ያፈነገጡት አባቶች ላነሱት ጥያቄ አንድ በአንድ አስደናቂ ምላሽ የሰጡበት መንገድ አፍ ያስያዘ ነበር። ሲኖዶሱ በአንድ ቋንቋ ተናጋሪ የተሞላ ነው ለሚለው ጥያቄ እንኳን ድሮ አሁንም ዘጠኝ ጳጳሳት ከኦሮሞ ሕዝብ የተገኙ ናቸው ሲሉ መልሰዋል። የጵጵስና ሹመት ከግብጽ ቤተክርስቲያን እጅ ወጥቶ በኢትዮጵያ ፓትርያርክ አማካኝነት መካሄድ ሲጀምርም ከአቡነ ጴጥሮስ ጀምሮ እጅግ በርካታ አባቶች የሲኖዶስ አባላት ነበሩ። ከዚህ ውጭም በጊዜ ሂደት እጅግ ብዙ የኦሮሞ ተወላጆች አሁንም ድረስ ላለፉት 50 ዓመታት የቅዱስ ሲኖዶስ አባል ሆኖ ቆይተዋል፣ አሁንም እያገለገሉ ይገኛሉ በማለት ነው የመለሱት። በተጨማሪም አባ ሳይሮስ ቤተ ክህነቱ በሙስና ተጨማልቋል፣ ጠቅላይ ሚኒስትሩ ቢያዩት ቢመለከቱት ሲሉም ላቀረቡት ጥሪ አቡነ ኤርሚያስ ምላሽ ሰጥተውበታል። አቡነ ኤርሚያስ በዚህ ጉዳይ ላይ ገለልተኛ ወገን ቢያዩ ቢመለከቱት ምናልባት የምንቀጣው እኔና እናንተ እንጂ ማንም ሊሆን አይችልም ሲሉ አስደንግጠዋቸዋል። የቤተ ክርስቲያኒቱ የፋይናንስ ስርዓት ቢፈተሽ በስርቆት ልንታሰር እንችላለን ብዬ የምፈራው እኛንም በማለትም መልሰዋል አባ ኤርሚያስ። አቡነ ናትናኤል በበኩላቸው ይህ ጥያቄ ሲነሳ ያስታወስኩት የጸረ ሙስና ኮሚሽን እያንዳንዱ ባለስልጣን ሀብቱን እንዲያስመዘግብ ያቀረበው ጥሪ ነው ሲሉ ያስታወሱ ሲሆን እንፈተሽ፣ እንበርበር፣ ያማኙና የቤተ ክርስቲያኒቱ ሀብት ማን ለግል ጥቅም እንደዋለው እኛ ሞተናል፣ ለህዝብና ለቤተ ክርስቲያን ህይወታችንን ሰጥተናል ያልነው አባቶች እንመርመርበትና እንጋለጥ፣ ከዚያ ጥፋተኛው ማን ሊሆን እንደሚችል ህዝብ ይፍረደው ሲሉም መልሰውላቸዋል። ከሹመት ጋር በተያያዘ እንደ ጳጳስ ብዙ ሀገረ ስብከት መያዝ እንደ ኃጢአት የሚነሳ ባይሆንም ስህተት ነው የሚሉት የቅዱስ ሲኖዶስ አባላት ተገደን በሸመገሉ ባረጁና በሞቱ አባቶች ምክንያት ሀገረ ስብከቱን
እየመራችሁ ቆዩ የሚል አላፊነት ተጭኖብን እንጂ ወደንና ጠይቀን አይደለም ሲሉ ነው የመለሱት። ቅዱስ ሲኖዶስ ወደፊት በረከት ያለው ጳጳሳትን በሕገ መንግስት ለመሾምና እያንዳንዱን ሀገረ ስብከት በአንድ ጳጳስ እንዲመራ እየሞከረን እንገኛለን ያሉ ሲሆን እስከዚያው ያፈነገጣችሁ ተመለሱና ብቁ አባቶችን ተከራክረን መልምለን እንሾም ህዝባችን የሚጠይቀውን አገልግሎት እንስጥ ብለናል የሚል ምላሽም ሊሰጡት። ከቋንቋ ጋር በተያያዘ በወለጋ የሚቀደሰው የሚሰበከውና የሚዘመረው በኦሮምኛ ቋንቋ ነው። በርካታ መጻሕፍት በቋንቋው ተተርጉመው ለአገልግሎት ውለዋል። የቀረውን የምናስተካክለው አብረን ሆነን እናንተ ተመለሳችሁ እንጂ ተከፋፍለን አይደለም ሲሉ ነው የመለሱት። እንኳን ተከፋፍለን እንኳን ተላይተን አንድ ሆነን ተጠናክረን እንኳን ህዝቡን አልመጠነውም በሚገባ አላገለገልነውም የሚል ቁጭት ላይ ባለንበት በዚህ ሰዓት እናንተ ወደ ቤታችሁ እንድትመለሱ ጥሪ እያቀረብን ብለዋል። ውግዘቱ ይነሳልን በሚል ለቀረበው ጥያቄም ውግዘቱ የሚነሳው መጀመሪያ ተግባብተን ይቅርታ ተጠይቀው የተፈጸመው የህግ ጥሰት ስህተት ነው ተብለው ወደ ቅዱስ ሲኖዶስ ስትመለሱና አገልግሎታችሁን ስትቀጥሉ ነው የሚል ምላሽ እየተሰጣቸው ሲሆን በዋናነትም የደሞዝ የጥቅማ ጥቅም የቤትና የቢሮአችሁ መታሸግ ከይቅርታውና ከውግዘቱ መነሳት በኋላ ይደርሳል። እንኳን ይሄ ቀላሉ የጥቅማ ጥቅምና መንፈሳዊ አገልግሎት እንዳታገኙ አግደናችሁ ነበር ይህንን አስተውሱ ሲሉ ነው የመለሱት። መከፋፈሉ ቤተክርስቲያኒቷን አደጋ ጣለ፣ ሀገሪቷን ለስጋት ያጋለጠ፣ ብዙ ስራ ያለባቸውን ሽማምንትም ስራ አስፈትቶ ያዋለ ነው በማለት ያፈነገጡት አባቶች ከዚህ በኋላ ለያዥ ለግራዥ አስቸግረው ከማፈንገጥ ይልቅ ያነሷቸውን ጥያቄዎች ሲኖዶሱ ይመልሳችኋልና ወደ ቤታችሁ መልሳችሁ ግቡ የሚል ጥሪ አቅርበውላቸዋል። ከዚህ ውጭም እና አባ ሳይሮስ ላነሱት ጥያቄ በቂ ምላሽ በመስጠት ጥያቄያቸውን በአደባባይ አመክነውታል። ጠቅላይ ሚኒስትር አብይም የቅዱስ ሲኖዶስ አባላት ጳጳሳቱ አሳምነውኛል ሲናገሩ ቢሉም አልጠግብም የሚል ምላሽ ነው የሰጡት። ዓለም ሀቅ ማን ጋር እንዳለ ትህትና የአባትነት ለዛ መንፈስ ቅዱሳዊ ተልእኮም የቱ ጋር እንደነበር የታየበት አጋጣሚ ሆኖ ያለፈ ሲሆን ነጭ ፖለቲካዊ ትግል ይዘው መጥተዋል የተባሉት እና አባ ሳይሮስ ደግሞ በአደባባይ የተሳጡበት አጋጣሚ ነበር። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።